የዜጎችን ሰላምና ደህንነት ለማስጠበቅ መንግስት ቁርጠኝነት ብቻ ሳይሆን አቅምም አለው ሲሉ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። አዲስ ወግ ሁለት የህገ በላይነት በዲሞክራሲ ሽግግር ሂደት በሚል ርዕስ በዛሬው ዕለት በጠቅላይ ሚኒስትር ጽፈት ቤት አዘጋጅነት ተካሂዷል። በዚህ ወቅት የተገኙት ጠቅላይ ሚኒስትሩ መንግስት ህጋዊ ህግ አስከባሪ ነው፣ ለዚህም የሚያስከብርበት የህግ አውድና የሚያስፈጽማቸው ጠንካራ ተቋማት መኖራቸው የአመራሩን የህግ የበላይነትን ማክበር ወይም የመገዛት አዝማሚያ አመልካቾች ናቸው ብለዋል። መንግስት የዜጎች ሰላምና ደህንነት ለማስጠበቅ ፈጣን ምላሽ እየሰጠ አይደለም በማለት ከተሳተፈሽ ለተነሳላቸው ጥያቄም ላይ ሰጥቷል። ከማንም በላይ መንግስት ትግስተኛ መሆን አለበት ያሉት ጠቅላይ ሚኒስትሩ መንግስት የዜጎችን ደህንነት ለማስጠበቅ ቁርጠኝነት ብቻ ሳይሆን አቅምም እንዳለው አስረድተዋል። በመድረኩ የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር ዳኛቸው አሰፋ የህግ የበላይነት ፍልስፍና መሰረቶች በለውጡ የዲሞክራሲ ስርዓት ግንባታ ዙሪያ የተገኙ ስኬቶችና ተግዳሮቶችን ዙሪያ ሐሳባቸውን አቅርበዋል። ዶክተር ጌታቸው አሰፋ በህግ መገዛት ሩል ባይ ሎ እና በህግ መመራት ሩል ኦፍ ሎ መካከል ያለው ልዩነት መገንዘብ ከየት መጣን የት ነን የሚለውን መረዳት እንደሚያስፈልግም ገልጸዋል። ዓለም አቀፍ ሪፖርትን ያጣቀሱት የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ኢትዮጵያ ሰላምና ደህንነትን በማስጠበቅ ያስመዘገበችውን ምርታ አንስተዋል። ይህ የሽግግር ወቅት መንግስት ህግን ለራሱ ጥቅም ከማዋል ይልቅ የህግ የበላይነት ወደ ተቋማዊነት ማሸጋገር አስፈላጊ ነው ብለዋል። የሰላም ሚኒስትር ሙፈሪያት ካሚል ዜጎችን ያሳተፈ የዲሞክራሲ ስርዓት ለመገንባት የመንግስትን ቁርጠኝነት ገልጸዋል። የተቋማት ስነ ልቦና አወቃቀር ጸረ ዲሞክራሲያዊነት ያዘንብልበታል ያሉት ይህንን መቀየር ትልቅ ስራና ጊዜ እንደሚፈልግ አንስተዋል። ፍርድ ቤቱ የአቶ በረከት ስምኦንና ታደሰ ካሳን የክስ መቃወሚያ ውድቅ አደረገ። ከሳሽ አቃቢ ህግ ሚያዝያ 14 ቀን 2011 ዓ.ም በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ አራት ክሶችን ለፍርድ ቤቱ ማሰማቱ ይታወቃል። ፍርድ ቤቱ በዛሬው ዕለት ተከሳሾች በጋራ በጽሁፍ ያቀረቡትን የክስ መቃወሚያ በመስማት የአቃቢ ህግ መከራከሪያ መርምሮ ብይን ሰጥቷል። ተከሳሾቹ በክስ መቃወሚያቸው የዳሽን ቢራ አክሲዮን ማህበር ጉዳይ ሀገራዊና ድንበር ተሻጋሪ ስለሆነ በክልሉ ፍርድ ቤት ሊታይ ይገባም ሲሉ ተፈጸመ የተባለ የሙስና ወንጀልም በጸረ ሙስና አዋጅ መሰረት ከመጋቢት 25 ቀን 2007 ዓመተ ምህረት በፊት ስለሆነ ልንከሰስ አይገባም ብለዋል። ከጁቬንቱስ ቴክኖሎጂ አክሲዮን ማህበር ጋር በተያያዘ የተፈጸመ የተባለ የሙስና ወንጀል አንዱ ተከሳሽ የውጭ ሀገር ዜግነት ስላለው በክልሉ ፍርድ ቤት ሊታይ ይገባም። በተጨማሪም ተፈጸመ የተባለ የሙስና ወንጀልም በጸረ ሙስና አዋጅ መሰረት መጋቢት 25 ቀን 2007 ዓመተ ምህረት በፊት ስለሆነ ልንከሰስ አይገባም የሚል መከራከሪያ አቅርበዋል። አቃቢ ህግ በበኩሉ የጥረት ኮርፖሬት ዋና መስሪያ ቤት ባህር ዳር የሚገኝ በመሆኑ ተከሳሾቹ ድርጊቱን የፈጸሙት በቁጥጥር ስር እስከሚውሉ ድረስ በመሆኑ በተጠቀሰው ጸረ ሙስና ወንጀል አዋጅ መሰረት ይመለከታቸዋል ብሏል። የግራ ቀኙን ያዳመጠው ፍርድ ቤት የዳሽን ቢራ አክሲዮን ማህበርና የጁቬንቱስ ቴክኖሎጂ አክሲዮን ማህበር የአማራ ክልል ሀብት በመሆናቸው የተፈጸመው የሙስና ወንጀልም ከ2004 እስከ 2010 ስለሆነ የጸረ ሙስና አዋጁ ይመለከታቸዋል በማለት ያቀረቡትን መቃወሚያ ውድቅ አድርጓል። አቶ በረከት ስምኦን የእምነት ክህደት ቃላቸውን የሰጡ ሲሆን በተከሰሱባቸው ጉዳዮች በዝርዝር ለመናገር ፈቃደኛ አለመሆናቸውንና ምንም አይነት ጥፋት እንዳልፈጸሙና እንደማይጠየቁ ለፍርድ ቤቱ ተናግረዋል። አቶ ታደሰ በበኩላቸው ማቅረብ እንዲችሉ ለሰኞ የእምነት ክህደት ቃላቸውን ለመስጠት መጠየቃቸውን ተከትሎ ፍርድ ቤቱ ለፊታችን ሰኞ ተለዋጭ ቀጠሮ ሰጥቷል። ዜናውን ያገኘነው ከፋና ብሮድካስቲንግ ኮርፖሬት የፌስቡክ ገጽ ላይ ነው። የአሜሪካ ደህንነት ቢሮ አንድ የኢትዮጵያ አየር መንገድ ሰራተኛ የነበረች የበረራ አስተናጋጅ ከሀገሩ ዲፖርት አድርጓል። መሰረት ግደይ የተባለች ሰራተኛ ወደ ኢትዮጵያ እንድትመለስ የተደረገችው የዛሬ ሳምንት ገደማ ሚያዝያ 24 ነበር። አየር መንገዱ ለሰራተኞቹ በለጠፈው ደብዳቤ ሌሎች ሁለት የበረራ አስተናጋጆችም ወደ ጣሊያንና ጀርመን ሄድ በመጥፋታቸው ለከፍተኛ እንግልትና ችግር እንደተዳረጉ ጠቁሞ የካሳ ክስ እንደተመሰረተበትም ጨምሮም አስታውቋል። አየር መንገዱም ቀደም ብሎ የካቲት 27 በጻፈው ማሳሰቢያ አንዳንድ የበረራ አስተናጋጆች የበረራ ደህንነትን ለአደጋ አጋልጠው ድርጅቱ ለቅጣት ከማድረግ ባሻገር ራሳቸውን ለተለያዩ እንግልት እንዳደረጉ ገልጾ ነበር። በጉዳዩ ዙሪያ ያናገርናቸው የአየር መንገዱ ኮሚኒኬሽን ኃላፊ አቶ አስራት በጋሻው እንደተናገሩት የአሜሪካ መንግስት ሰራተኛዋን ህገወጥነሽ በስራ ላይ ያለሽ ነው የጠፋሽው ብሎ መልሷታል።
ሰራተኛው በወቅቱ ቪዛ አልነበራትም በዛ ላይ ወደ ካናዳ ልታቋርጥ ስትል ነበር ያዟት አቶ አስራት አክለውም የሷ ለየት የሚያረጋው የበረራ አስተናጋጅነት ስራዋን እየሰራች ነው እዛ የጠፋችው ወይም ዲፌክት አረገችው ይህ ለመዝናናት ተብሎ ተሄዶ ከሚደረገው መጥፋት ይለያል ይህ የበረራ ደንህነትን አደጋ ላይ ይጥላል ስለዚህ በስራ ተሆኖ ሊደረግ የማይችል ነገር እንደሆነ በግልጽ ተቀምጧል ዘገባውን ያገኘነው ከ ኤልያስ መስረታዬ የፌስቡክ ፔጅ ነው።